ዛሬ ከአማራ ሄሎ ባየር ለሄድ ነው ከኦሮሚያ ወደ አዲስ አበባ ይየረ ነው ከመደንሸቱ ጠርቶን ከነባለቤቱ ነው የሚሄደው አዎ እስከ ባለቤቴ ነው ከሲዳማና ባለቤቱስ አብረ ከነጋራ አብረ አንተደው ከአለልቱ ስምንት ሰዎችን አራት ቤተሰቦችን ወደ አዲስ አበባ ልናመጣቸው ነው በሉ እንግዲህ ሄድነ ደና ሆኖ በሉ ደና ዳጋ ነው ወጋ ቀየከኝስ ነው ወጋ አዲስ አበባ መተን ለአምስት ቀን አብረን አንድ ላይ እናከርማቸዋለን በሉ እሺ በሰላም በሉ እሺ በሰላም ባለንበት ዘመን አንዱ ብሔር ሌላውን እንደሚጠላው አንዱ ሃይማኖት ሌላውን ሊያጠፋው እንደሚነሳ በተደጋጋሚ ይነገረናል ግን ምድር ላይ እውነታው ምን ይመስላል ካሜራ ፊት ብቻ አይደለም ትክክለኛ ስሜታቸውን በድብቅ ካሜራ ጭምር በመቅረጽ እውነቱን አብረን እናያለን እውን እንደ ህዝብ አንዳችን ለአንዳችን ጠላት ነን ወይስ ኢትዮጵያውያን ነን አብረን እናያለን ጋሽ ሙሉጌታ እማዬ አይ ታዛሽ ነው ሞሮቾ ቡጥሉ የሚባል አካባቢ ነው እሸቱ ዳቡሽ እንዴ ነው ወንድ ዳቡሽ ዳቡሽ እንዴ ነው ኖ ቶከረ ከረ ቱማ ቱማ ሰላም ነው ወይ ጋሽ በቀለ ሰላም ነው ጋሽ በቀለ አካም ነግማቲ ነጋ እንዴ ነሽ ሰላም ነው በሉ ግቡ አንተንም ማከናም ደስ ይላል ይዘው መጥተው ነው ወገን ተጀምሯል እንግዲህ ገብተናል እኔም ያው አምና ስመጣ ላጤ ነበርኩ አሁን አንድ ልጅ አለኝ እኔም አልሐምዱሊላህ ልጅ ጌታ ይባርኮት አሜን ጌታ ሳድጎት አሜን እየደረስን ነው ወደ ሆቴላችን አሁን ያዘጋጀንላችሁ ሆቴል በኢትዮጵያ ብቻ አይደለም በአፍሪካ ውስጥ በአልጋ ብዛት አንደኛ ቁጥር ላይ የሚቀመጥ ሆቴል ነው ቋነዚያው ሆቴል ቤት አግብተን እዚ ላይ ብትወኙ ችግር የለም አዲስ አበባ ውስጥ አባ ሙሉጌታ ወደ ኦሮሚያ ሄደው ያውቃሉ አራ እየማለቁ አያውቁ አራ ወደ ሲዳማስ አራ እየማለቁ አይደለ እማማ ታዛሽ አቤት ኦሮሚያ ሄደው ያውቃሉ እንዴ አይጀማለው ሄደው ማያውቁ አይጀማለው ኦቦ በቀለ አቤት ወደ አማራ ክልል ወደ ሲዳማ ሄደው ያውቃሉ? አራ እንዴ ነው ለኪ ሰው ሄደው አቁ አዎ ይቻላል አዎ መንግስቴስ እንደምን አነሽ እንደምን አ ደርሰናል ልንወርድ ነው አይጣጣ አይገርም አረ እንደው ታሪክ ነው ቁመቱ እኮ ሄደ ልክ እንዳይር ነው የተነሳ ሁለት ቁጥር ልኳት አዎ ንግቡ እንኳን ደህና መጣችሁ ጆሮ በቀል እስቲ ጋሽ ሙሉጌታ ተሞክሯት እዚህ ጣጋስ ያርጓት ከፈተ ማለት ነው መብራት ክፍሉ እንዲበራ እቺን ካርድ እዚህ ውስጥ ነው የሚከቷት አዎ ከተቷት እስኪ ይሄ እንደገባችሁ ይሄ የእቃ ማስቀመጫ ቦታችሁ ነው ጠጉራቸውን ታጥቦ ማየ ማድረግ ከፈለጉ ከቸኮሉ ሳሙና እንዴት ነው የምትሰራው እንዴት ተከፈተና እንዳይንቀባታው እንዳይንቀባታው ገንዘብ ወርቅ ሀብል ካላችሁ በፓስወርድ ነው የሚዘጋው ይሄ 1 2 3 4 አልኩት ዘጋ አሁን እቺን 1 2 3 4 አቷን ማያቅሰው በተአምር በቦምብ አይከፍተው አሰይ እሺ ወደዚህ ስንመጣ ፍሪጅ አለን አልኮል ከፈለጉ መለስላሳ ከፈለጉ እዚህ ያስመጣሉ አልጋችን ይሆናል ዜር ይስጥልን ለጥ ማለት ነው እንግዲያ ቴሌቪዥኑ ያስመርጣል ኢትዮጵያ የእንግሊዝ ቋንቋ ማለት ነው አሁን ትኩሱ ሻዩስ ንክር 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 አርጊው እስኪ ከጥቂት ደቂቃ በኋላ ለራት ተጣራችኋለሁ ሰላም ቆዩ ቻው ለእንግዶቻችን እንግዲህ ዛሬ ያዘጋጀንላችሁ የመጀመሪያ ፈተና አስገራሚ ነው በዚህ ሆቴል ውስጥ ለሁሉም አንድ አንድ ክፍል ተይዞላችኋል የሩም ችግር የለብንም ግን አውቀን
روم اندت افانا اندت اچه گرنو يمن نگراچو کتلا ايه ايمانوت کتلا ايه قوانقوا کتلا ايه بوتان امتوت ايتوا وقوم سلزي لا انداچو ماساد دريا کفل سلاتان مني شالا لبلن سلطيقا چو ملا شاشو مني هون آوران امن نايو هون بقا ليلا وقفل تهيزوال تار رالا چو اندل امالا چو اهينو ان اتو ملگيتا اترامست اهينو نگوانا لبلن گراچو اهلو نگر ካሼ ምን ጌታ እንዴት አመሻችሁ ንግባንዴ ንግባንም ጥያቄ አለው ደሞ አሁን ሰው ስለበዛ ክፍል አንሶናል እናምን ያሉኝ ነው ኮሮሚያ የመጡት አሉ ልጅም ስለያዙ እንዴት ይሻላል አይዩራ ምን ችግር አለ ይሄ ብዙ ሰው አስተኛ ይል የምን አለ ቢመጣው ቢተኝ አይ አንድ ላይማ እንዴት ይሆናል አንዱን እኔ ያዋሰውን ሆነ አንዱን ገና አመጣ ወይም ያን የትተኛላችሁ ታዲያ እንኳን ይሄን ምስል አልገ ያስተኛኝም አይ እኔ ቅር እንዳይላችሁ ብዬ ነው ምንም ቅርታ የለው ምንም ቅርታ የለ ታዲያ ወድ ምንድር ችግር አለ እንተናኛ ይሄማ ተባባን ነው ይልም በቃ ሲያጣርቼ በደንብ ካልተገኘ ወይ እንደዛ እናረጋለን ዱቱ ትይኝ አራት እንተኛለን አራት ያስተኛኝ እሸቱ ነኝ አቤት እሺ እንዴት አመሻችሁ አሜን ቸጋ አቦ በቀለ ለነ ወይዘሮ ታዛሽ አቶ ሙልጌታ አወቋቸው አቶ ሙልጌታን በክተኔ ጋቢ ወፈታ አይ አብሮ ይመጡት በከ በከ ቦታኮ አሁን ብዙ እንግዳ ስላለ ሞላና ቦታ ሞላ ማ ባያሲ ጅራቴፊ ቦታ ደበኒ አይ ፈይረ ንፈኒሞ አሲ እዚምጡ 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 ይበቃል ቦታ ይበቃል ሁነስ እሳ አራፍተኝ እሺ እኔ ለፈረፈ እንኳን ማሬት ታኛለው ችግር የለው ሁነት ማሬን እንጂ ምን ማለ አድፈን በቃ ፍዳ አምጡ ምን ነው እሺ አይ ገርሞኝ ነው እሺ በቃ አመጣቸዋለሁ እሺ አራራኮኝ እሺ አባቴ ማሬት ታኛለው አምጡ አምራ ደማ ረባ እንዴት ነው አሩም ክፍል አነሰን ምናምን ይያሉ ነውና እንዴት ይሻላል ሩብ እንዴት እንደዚህ ክፍል አነሰን ብዙ አይደለንኛ ታዳኛ ቤት ሰባውን የመጣ ነው ሰዎች ማለት ነው ለምን ተሰባስበን ይበቃናል ነው ያወራን እናድርም ይሄ ማደሪያ ነው ለሸገራቸው ለነሱ ለቀም ማለት ነው አዎ እኛ ደግሞ ዛሬ መጣን ለነገር ነገ ወዲያ ለቁልና ይሄ ራሱ እኮ እዚ ላይ ተቀምጠን ሐሳብ እየተላዋወጥን እኛ እናደራለን እኛ ወደ አንድ ተሰባስበን እነሱ ቢያድሩበት ማለት ነው እኛ እነዛኞቹ ጋራ በነዳለ ጥሩ ነበር ይሄን ለነሱ አይደሩ አይ ቆይ ቼክ አድርጌ ልምጣ እሺ መርሃባሽ እንጣጣለውኛ ሁለት ቀን ሶስት ቀንም ባንድ ብንቀመጥ ይሄንን ያውን አንቺ ሸህነ ያለ እንዴት አመሻችሁ ይግቡ ሰላም ነው ሰላም ወለይ ረፍት አረጋችሁ እንት መኝታ አንሶ ነበር እንዴት ይሻላል እኛን ዘጣልና ከዛ እናንተስ የት ሄዳላችሁ እዚ ቆመ ያና አይደለም እንደዚህ ጅብ አይ ቀልዴን እኮ አይደለም ጸጋዬ ምሬን እኮ ምን እንደልሽ መላስተና ላምጣቸው እዚ አምጣቸው ሁነት ሁነት አምጣ ከዛ እንዴት ይሆናል አይ ንቀመጣለን አንደሎች ሴቶች ይተኙና እኛ ንቀመጣላችሁ ይግለን አይ እንዴት ንቀመጣላችሁ ስማ እንደዛ እሺ እስቲ ጠይቃትና ባለቤትህንም እሺ ካለች አማው ሰላም ነው ሰላም እንዴት ነው እንዴት አለሽ ማኑ ወስኑ ወሉቃሪን ሶንከ ዳላስ አንጆን ከናሄኪ ነው የን ንንካ ደገለ ኦፎልን ጋሉሞ አበዮ ሙና እሰውሽ ያኒ እሺ ማይ ፈቃደኛ ለክኒ ኡነም ወስን ደና ቀረሚት እኔ ምን ከዛ ከመጣ አብረን እንተኛለን አብረን ቀምጠን እናደራለን ያለች ችግራለን ሁነት ሐላል ነው ሐላል በቃሽ በቃ መጣው እሺ እኛ እንቀመጣለን Mm-hmm.
እንዴት አመሻችሁ? ዛሬ ያው ብዙ እንግዳ በዛ። አታስበን ደስም ለሃንታውን እስተምሽቷን ሁናንታው ዘለይ። አይ አሁን ደሞ እናቶ በቀለ አገኙ መጫቷም ያለችበት መጫቷ እንኳን አገኘ። አትቸገር ሁለንም እናቶ ሰይድ ናቸው አሁን የቀሩት ይምጡ። እናቶ ሰይድ ይምጡ? አዎ ይመጡ ምን ችግር ይበታ። ኦኬ ሰውዬ ይጥር ያለው ሰውዬ አዎ ይምጣሱ። ከእናቶ ሰይድ ጋር ይበቃቹዋል ይበቃካል። እውነት አይልሁት ምን እንዲያትሰገ አንተ ዲው እንዲሁኛ ባርስ ባድራይ ለበረስ ማርስ ሆይሎ በከብረባል ሰው ቦታ ሲጣብ ሲያድር አጣበንኩ ባመት ባል ምናሳድረው ነገር ነው። ከሌላም ማታቁታ ሀገርም የመጣ ቢሆን በቃ ይሆንሳ ና ተጣጣን ቆይ ቤቱ ጠቦ እንደሆነ አንተን ከጓሮ አይደል ምናስተኛ ይሄ ነበር። የብሄሩንም የሃይማኖቱንም ፈተና አልፈዋል። ኢትዮጵያውያን ነን ሁሉም ከየክፍላቸው አርተን እናቶ ሙልጌታ ጋር እናምጣቸው። ያው ለዛሬ ማለት ነው ወይ ካልሆነ ሌላ ሆቴል ብንሄድ ብያስቤ ነበር። ቦታ ከመትጨናነቁ እኔ እንደራሴ እኔ ብያለሁ ቅድም ጀምሬ ብለስ ወስይስት መጣ እነቆ ቅድም እነተኮን ምን ምንም ቅር ያለነ ተመችቶና እየዋያ ዳንቻ ሆሮን ተወሰንቱ ቀርን ሰሮ አድለኒ እኔ ከነዚህ ካባቶች ጋር ሳራ ነው ማድሩ ደስ ነው ሄደ ነው ራቆ እንግሮ እንዲሁም ብቻችን ይደብረናል። ጭራሽ ተጫውቱ በቃ ቅድም ሲደብረን ነው ይሄንን ዝጋው አራ ደስ ይለኛ ነው ሰናይ ዋይል ከፍተን ለማያዝ ነው ያለ አሁን ንፋስ እንዳይገባባችሁ ብለን ነው እዚህ ግት ያልኩኝ። አላይ ሁናት ተታይ ሁናት ወደ ላይ ነው እንጂ ለማያዝ ነው ሻፍታይ ታጣጭ ሻፍታን ታጣን ታጥጭ ትምርታቸውን ተርሰው እንዳለ ተቆፍቶ ቁጫ ነው አሁን አንዳችን ለአንዳችን ጠላት ወይም ስጋት ሳንሆን ኢትዮጵያውያንን ብለው ኢትዮጵያዊነትን መርጠዋል። ከዚህ በኋላ በጣም ብዙ ፈተናዎች አሉ። ከዚህም በኋላ ምን ፈተናቸው ፈተናው አላ በቃም ገና ጀመረ። ቨርቹዋል ሪያሊቲ እናሳያቸዋለን። እኔም ሞክሮ እያለሁ በየፃናት በሚሽከረከሩ ጌሞች ካሳርጉት ካንዲሽ ባርካን ባርካ ኢየሱስ ትግል ያለው የከተማችንን ስልጣኔ እናሳያቸዋለን። ምን እንደሚሉ አብረን እንሰማለን። ያው እንግዲህ ባለቤት እንደጠይቁ አይደል መጣችሁ? ይያችሁ ገባለሁ። እሺ ድፎ ዳቦ ደፍተው ይዘው ተጣጣ። አመሰግናለሁ። ከዚህም በኋላ ያሉትን ከባድ ፈተናዎች ተቋቁመው አንዳቸው ሌላቸውን እንዲው በፍቅር ያሰቡ ይቀጥላሉ ወይስ ፍሬን የሚይዙበት ቦታ አለ? ገብተን ለሁላችሁም አንዳንድ ክፍል ተይዟል። ተረጋጉ። ነገሩ ምን ይረጋጋል? ምን ይረጋጋኝ? እነሱ ተመችቷቸዋል። አሁን ይለወጡብኛል። ኡፍ እንዴ ነናኛ አሃ ፈታ ብላችኋል። በግዜር በግዜር አይ በቃ በጣም ደስ የሚል ዜና አለ። ለሁላችሁም ክፍሉ ተስተካክሏል። አትጨናነቁ። ሁሉም ተስተካክሏል። እግዚአብሔር ይስጥልን። በጣም ነው እናመሰግነው ግን ለትግስታችሁ ለፍቅራችሁ ድንቅ ነገር አስተምራችሁናል።